ኢንጂነር ዳንኤል ጉዲሳ እባላለሁ በቀስተ ደመና ፎምና ፕላስቲክ ኢንዱስትሪ ዋና ስራ አስኪያጅ። ኦዱ ERP ሲስተም ወደ ስራ ለማስገባት እና ቀስተ ደመና ፎምና ፕላስቲክ ኢንዱስትሪ ዓለም አቀፍ ተወዳዳሪ ኢንዱስትሪው ፔፐርለስ በማድረግ ኦንላይን ዲሊቨሪ የከስተመር ሳቲስፋክሽን ለመጨመር ደንበኞች በተመጣጣነ ዋጋ በአጭር ጊዜ ውስጥ ምርታችንን እንዲያገኙ ለማድረግ ዋና ስራ አስፈጻሚው ይደጉ አቢሰሎም ከኢታ ሶሉሽን ጋር የፕሮጀክት ስምምነት በኤፕሪል 10 2023 ዓ.ም ተፈራርመው ወደ ስራ ተገቡ። መሰረታዊ የሆኑ ሞጁሎችን ነው የምንጠቀመው። ለምሳሌ ፐርቼዚንግ ማኔጅመንት፣ ኢንቨንተሪ ማኔጅመንት፣ HRM፣ አካውንቲንግ ኤንድ ፋይናንስ፣ ሎጂስቲክ ማኔጅመንት ኤንድ ማኑፋክቸሪንግ እነዚህን ሞጁሎች እየተጠቀመን እንገኛለን። እንግዲህ ERP ዋናውና ትልቁ ሚናው ሴኩሪቲ ነው። መረጃዎች ከሁሉም ዲፓርትመንት ሴንትራላይዝድ ሆነው እንዲፈሱ፣ እንዲጠየቁ፣ ማኔጅ እንዲደረጉ ያደርጋል። ትልቁ ነገር ደግሞ ሁሉም ሰው የሚያሰራጨውን ዳታ በዋና ስራ አስኪያጅ እና ዋና ስራ አስፈጻሚው ለብቻ ሴኩርድ የሆነ ዳሽቦርድ አላቸው። በዛ መሰረት ሪሶርሳችንን ማኔጅ እናደርጋለን። በኢኒሻል ስቴጅ ላይ ከፍተኛ የሆነ ቻሌንጆች አጋጥመውናል። በዋነኛነት ኢንቴንሲቭ ዳታ ከየክፍሉ ተደራጅቶ ይህን ፕሮጀክት ይህን ሲስተም ለሚያለማው ድርጅት አለመስጠት ነው። ሁለተኛ ድርጅቱ በፊት ከሚጠቀምበት የፔፐር ስራዎችን ቶሎ ለመላቀቅ ተነሳሽነት፣ ቁርጠኝነት የማጣት ነው። በሂደት እነዚህ ውስንነቶች ከፕሮጀክት ቲሙ ጋር በመነጋገር ችግሮችን በመቅረፍ በአጭር ጊዜ ውስጥ አስፈላጊ የሆኑ ዲሊቨራብሎችን ለማግኘት ችለናል። እንግዲህ ፕሮጀክቱን በዋነኛነት የሚያለማ የነበረው ኮንትራት ፈርመን የገባ ነው ከኢታ ሶሉሽን ነው። ኢታ ሶሉሽን በERP ኦዱ በማልማት ከፍተኛ ልምድ ያለው ድርጅት ነው። ከዋና ስራ አስፈጻሚው ከዶክተር ተመስገን ጀምሮ በስሩ ያሉ የማኔጅመንት አባላት፣ የፕሮጀክት ቲም አባላት በጠቅላላ ከፍተኛ እውቀት እንዳላቸው ተገንዝበናል። ይህን ስንል እኛ መረጃ ለመስጠት እና ፕሮጀክቱን ተፈጻሚ ለማድረግ የነበሩ ችግሮችን በእኔነት ስሜት በመገንዘብና በማገዝ ፕሮጀክቱ ተፈጻሚ እንዲሆን ቁልፍ ሚና ተጫውተዋል። በእነሱ ምክንያት ፕሮጀክቱንም አስፈላጊ ውጤት ለማግኘት በቅተናል። በአሁን ሰዓት ፕሮጀክቱ ከተጀመረበት ጊዜ አንስቶ አሁን ለደረስንበት ውጤት እንድንበቃ ላበቁን የኢታ ሶሉሽን የማኔጂንግ ዳይሬክተር፣ የፕሮጀክት ግሩፕ አባላት ላመሰግን እፈልጋለሁ።